ቸልሲ እና ሊቨርፑል ሲያሸንፉ ባየር ሊቨርኩሰን አሁንም ባለመሸነፍ ሪከርዱ ቀጥሏል። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ለታዩ ነጫጭ ስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። በትላንትና ዕለት የተደረጉትን የእንግሊዝ ፕሪሚየር ሊግ ጨዋታዎች በማየት የምንጀምር ይሆናል። 10 ሰዓት ላይ በተደረጉት ሁለት ጨዋታዎች ቸልሲ ዌስት ሃም ዩናይትድን 5-0 በሆነ ውጤት ሲያሸንፍ፣ ብራይተን እና ሆቭ አልቢዮን ደግሞ አስቶን ቪላን 1-0 በሆነ ውጤት አሸንፈዋል። ቸልሲዎች ትላንትና ዌስት ሃም ዩናይትድ ላይ በርካታ ጎሎችን በማስቆጠር ነው ያሸነፉት። በዚህም የነበረባቸውን የጎል እጥረትም እያቃለሉ ይገኛሉ። በአጠቃላይ አሁን የተሻለ ጎል በማስቆጠራቸውም ከማንቸስተር ዩናይትድ ጋር ተመሳሳይ ነጥብ ቢኖራቸው በጎል ክፍያ ተሽለው ስለተገኙ ከማንቸስተር ዩናይትድ በላይ መቀመጥ ችለዋል። ዩናይትዶች ታዲያ ከቸልሲ በላይ ለመቀመጥ የግድ ዛሬ የሚጠብቃቸውን የክሪስታል ፓላስ ጨዋታ ማሸነፍ ይኖርባቸዋል። ኮል ፓልመር በ15ኛው ደቂቃ ላይ፣ ኮነር ጋላገር በ30ኛው ደቂቃ ላይ፣ ኖኒ ማድዊኬ በ36ኛው ደቂቃ ላይ፣ ኒኮላስ ጃክሰን ደግሞ በ48ኛው እና በ80ኛው ደቂቃ ላይ ባስቆጠሯቸው 5 ጎሎች ቸልሲዎች 5-0 በሆነ ውጤት ማሸነፍ ችለዋል። ቸልሲዎች ትናንትና ሙሉ በሙሉ ጨዋታውን ተቆጣጥረውት ነበር። 70% የኳስ ቁጥጥር ነበራቸው። ዌስት ሃም ዩናይትዶች 30% ነው የኳስ ቁጥጥራቸው። ቸልሲዎች 25 ሙከራ ሲያደርጉ ከዛ ውስጥ 14ቱ ኢላማውን የጠበቀ ነበር። ዌስት ሃም ዩናይትዶች 13 ሙከራን ያደረጉት ከዛ ውስጥ 2ቱ ኢላማውን የጠበቀ ነበረ። 3 ሙከራዎች ታዲያ በብረቱ ቋሚና አግድም ተመልሶባቸዋል። ቸልሲዎች 917 ጊዜ ኳስን የነኩ ሲሆን ዌስት ሃም ዩናይትዶች ደግሞ 495 ጊዜ ነው ኳስን መንካት የቻሉት። በመጨረሻም ግን ቸልሲዎች የተሻለ እንቅስቃሴ በማድረግና ወደ ጎል በሚያመሩበት ጊዜም የተሻለ ሙከራዎችን አድርጎ ጎሎችን በማስቆጠር 5-0 በሆነ ውጤት ማሸነፍ ችሏል። እስከ እረፍት ታዲያ 3-0 ነው እየመሩ መውጣት እየቻሉት። ቸልሲዎች ታዲያ በዌስት ሃም ዩናይትድ ላይ ያላቸውን ምርጥ ሪከርድ አስጠብቀው ቀጥለዋል። የትላንትናውን ጨምሮ በ18 የሜዳቸው ጨዋታ የተሸነፉት አንድ ጨዋታ ብቻ ነው። ከዛ በተረፈ ግን 13ቱን አሸንፈው 4 ጊዜ ደግሞ አቻ በሆነ ውጤት አጠናቀዋል። ኮል ፓልመርም ትላንትና አንድ አዲስ ታሪክ ማስመዝገብ ችሏል። ተጫዋቹ ታዲያ 21 ዓመትና ከዛ በታች ባለው እድሜ ላይ በመሆን በ30 ጎል ላይ መሳተፍ እየቻለ ሶስተኛው ተጫዋች ነው መሆን እየቻለው። ከዚህም በፊት ሮቢ ፋውለር እንዲሁም ክሪስ ሰተን በ21 ዓመታቸው በ30 ጎል ላይ መሳተፍ የቻሉ ተጫዋቾች ናቸው። ትናንትና ኮል ፓልመር ይህንን መቀላቀል ችሏል። ከዛ በተረፈ ደግሞ ቸልሲዎች በሜዳቸው ያላቸውን ምርጥ ሪከርድን በቅርቡ አስቀጥለዋል። ካለፉት 11 የሜዳቸው ጨዋታ 9ኙን ማሸነፍ ችለዋል። አንዱን ተሸንፈው አንዱን ደግሞ አቻ ወጥተዋል። በዚህም ከአርሰናል ጋር ተመሳሳይ የሆነ ሪከርድ ነው ያላቸው፣ በሜዳቸው ያላቸውን ጨዋታዎች በማሸነፍ ማለት ነው። በሜዳቸው ማግኘት ከሚገባቸው ነጥቦችም ታዲያ 28 ነጥቦችን ሰብስቦ በመያዝ ከማንቸስተር ሲቲ ጋርም መስተካከል ችለዋል። ቸልሲዎች ትላንትና 5-0 በሆነ ውጤት በማሸነፍ በቀጣይ ዓመት በሚደረገው የአውሮፓ መድረክ ላይ ለመሳተፍ ያላቸውን እድል አሁን እያመቻቹ ይገኛሉ። ምክንያቱም በ7ኛ ደረጃ ላይ ነው የሚገኙት በ54 ነጥብ። ስለዚህ ቀሪ ጨዋታዎቻቸውን የሚያሸንፉ ከሆነ ቸልሲዎች የተሻለ ደረጃን ይዘው ሊያጠናቅቁ ይችላሉ ብለን መናገር እንችላለን። በቀጣይ ታዲያ ከኖቲንጋም ፎረስት ጋር ነው ከሜዳቸው ውጪ የሚጫወቱት። ኖቲንጋም ፎረስቶች ታዲያ ላለመውረድ እየታገሉ ይገኛሉ። ቢሆንም ግን ቸልሲዎች ትላንትና ማሸነፋቸው በቀጣይ በሚደረገው የአውሮፓ መድረክ ላይ ለመሳተፍ ያላቸውን እድል ነው በማመቻቸት ላይ የሚገኙት። ቸልሲዎች ታዲያ ዘንድሮ በርካታ ጎሎችን አስተናግደው ነበረ። ትላንትና ግን ጎል ሳይቆጠርባቸው መውጣት ችለዋል። እስከ ትላንትና በነበረው ቆይታ 59 የፕሪሚየር ሊግ ጎሎችን ነው ያስተናገዱት። ይሄ ታዲያ በታሪካቸው ሁለተኛው ነው። ከዚህም በፊት 60 ጎል ያስተናገዱበት አጋጣሚ ነበር። ትላንትና ግን ምንም ጎል ሳይቆጠርባቸው በመውጣት ሪከርዱን አስጠብቀው መውጣት ችለዋል። ኮል ፓልመር አሁንም ለቸልሲ ወሳኝ ተጫዋች መሆኑን አስመስክሯል። ትላንትና ታዲያ አንድ ጎል ማስቆጠሩ ይታወሳል። ከዛ በተረፈም ታዲያ የጨዋታውን ሁኔታን በመቀየርም ተጫዋቹ የተሻለ ነበርና ትላንትና ኮል ፓልመር ለቸልሲዎች የተሻለ እንቅስቃሴ በማድረግ አዲስ ሪከርድ ማስመዝገብ ችለዋል። በከተማ ተቀናቃኛቸው ዌስት ሃም ዩናይትድ ላይ በርካታ ጎሎችን በማስቆጠር አሸንፈዋል። ዌስት ሃም ዩናይትዶች ትላንትና ታዲያ 70ኛ ጎላቸውን ነው በፕሪሚየር ሊጉ ያስተናገዱትና በአሰልጣኝ ዴቪድ ሞይስ የሚሰለጥን ክለብ 70 ጎል ሲቆጠርበት ይህ የመጀመሪያው ነው። ከዚህም በፊት 69 ጎል ነበር የኤቨርተን አሰልጣኝ በነበሩበት ጊዜ አሰልጣኝ ዴቪድ ሞይስ ያስተናገዱት። ትናንትና ታዲያ 70ኛ ጎላቸውን አስተናግደዋል። ከአሁን በኋላ ሁለት ቀሪ ጨዋታዎች ስለሚኖሩና ከባድ ጨዋታ ከማንቸስተር ሲቲ ጋርም ስለሚጠብቃቸው ጎሎችን ሊያስተናግዱ እንደሚችሉ መገመት ይቻላል። ትናንትና ግን በታሪካቸው 70 ጎል በማስተናገድ አሰልጣኝ ዴቪድ ሞይስ መጥፎ ጊዜን በማሳለፍ ላይ ይገኛሉ። አሰልጣኝ ዴቪድ ሞይስ ታዲያ በውድድር ዓመቱ መጨረሻ ላይ ክለቡን ይሰናበታሉ ተብሎ ይጠበቃል። ካለፉት 5 ጨዋታዎች 3ቱን ተሸንፈዋል፣ አንዱን አቻ ወጥተዋል።
ገብቷል። በለንደን ደርቢ ጨዋታዎችም ታዲያ በርካታ ጎሎችን ያስተናገዱት ከቼልሲ ጋር 5 ጎል አስተናግደዋል። ከአርሰናል ጋር በነበረው ጨዋታ 6 ጎሎችን አስተናግደዋል። ከክሪስቲያል ፓላስ ጋር በነበረው ጨዋታ ደግሞ 5 ጎሎችን አስተናግደዋል። ዌስት ሃም ዩናይትድ ዘንድሮ በርካታ ጎሎችን ያስተናገዱት ትላንትና 5-0 በሆነ ውጤት ተሸንፈዋል። ዌስት ሃም ዩናይትድ ቀጣዩን ጨዋታ በሜዳቸው በወራጅ ቀጠና ውስጥ የሚገኘውን ሉተን ታውንን የሚያስተናግዱ ይሆናል። ከዛ በኋላ ለመጨረሻው ሳምንት ጨዋታ ደግሞ ወደ ኤቲሃድ ስቴዲየም በማምራት ማንቸስተር ሲቲን የሚገጥሙ ነው የሚሆነው። በተመሳሳይ ሰዓት በተደረገ ጨዋታ ብራይተኖች በ87ኛው ደቂቃ ላይ በጆአዎ ፔድሮ ብቸኛ ጎል አስቶን ቪላን 1-0 በሆነ ውጤት አሸንፈዋል። አስቶን ቪላዎች ታዲያ በቀጥታ በአውሮፓ ሻምፒዮንስ ሊግ ውስጥ ለመሳተፍ ያላቸው ተስፋ አሁንም አልጨለመም። ቢሆንም ግን በቅርቡ ውጤቶችና ነጥብን እየጣሉ ይገኛሉ። ትላንትናም ተሸንፈው ወጥተዋል። ስለዚህ አሁንም በቀጥታ መሳተፋቸውን እርግጠኛ አይደሉም፣ ምክንያቱም ቀሪ ጨዋታዎች ስለሚቀሩ እነዚህ ቀሪ ጨዋታዎችን ማሸነፍ ይኖርባቸዋል። አሁን ከቶተንሃም ሆትስፐር በ7 ነጥብ ርቀው ይገኛሉ። ቶተንሃም ሆትስፐሮች 3 ጨዋታ ይቀራቸዋል። አስቶን ቪላዎች ደግሞ 2 ጨዋታ ነው የሚቀራቸውና ምናልባት አስቶን ቪላዎች እነዚህን ጨዋታዎች ተሸንፈው ቶተንሃም ሆትስፐር ደግሞ ቀሪዎችን ጨዋታ የሚያሸንፍ ከሆነ ከአስቶን ቪላ በላይ ሊሆን ይችላል። ነገር ግን እስካሁን ባለ ሁኔታ አስቶን ቪላዎች በአስተማማኝ ሁኔታ ላይ ነው የሚገኙት። ትላንትናም ከሜዳቸው ውጪ ተሸንፈዋል። አስቶን ቪላዎች ታዲያ አርሰናልን ካሸነፉ በኋላ በተከታታይ ነጥቦችንም እየጣሉ ይገኛሉ። 2 ጨዋታዎችን አሸንፈው 2 ጊዜ አቻ ወጥተው ትላንትና ደግሞ ተመልሰው ተሸንፈዋል። ጆአዎ ፔድሮ ታዲያ ትላንትና ለብራይተን ጎል ማስቆጠር ችሏልና በዚህም በአንድ ዓመት ውስጥ በ20 ጎሎች ላይ መሳተፍ ችሏል። ከዚህም በፊት ታዲያ በብራይተን ታሪክ ከፍተኛ ጎሎች ላይ መሳተፍ የቻለው ግሌን መሪ ነው። ግሌን መሪ በ2016-17 የውድድር ዓመት 23 ጎሎች ላይ መሳተፍ ችሎ ነበር። ጆአዎ ፔድሮ ደግሞ በመጀመሪያ ዓመቱ በ20 ጎሎች ላይ መሳተፍ ችሏል። ከግሌን መሪ በኋላ በ20 ጎል ላይ መሳተፍ የቻለ የመጀመሪያው ተጫዋች ሆኗል። ብራይተኖችም በትናንትናው ዕለት 1-0 በሆነ ውጤት ማሸነፍ ችሏል። ብራይተኖች አሁን በ47 ነጥብ 11ኛ ደረጃ ላይ ይገኛሉ። ደረጃቸውን ከፍ ማድረግ ችሏል። በቀጣይ ታዲያ ከሜዳቸው ውጪ ኒውካስትል ዩናይትድን የሚገጥሙ ነው የሚሆነው። ሌላው ተጠባቂው ምሽት ላይ የተደረገው የሊቨርፑልና የቶተንሃም ሆትስፐር ጨዋታ ነው። ሊቨርፑሎች 4-0 ከመሩ በኋላ ጨዋታው እየከበዳቸው አጠናቀዋል። ጨዋታው 4-2 በሆነ ውጤት ነው የተጠናቀቀው። ሞሐመድ ሳላ በ16ኛው ደቂቃ ላይ፣ አንዲ ሮበርሰን በ45ኛው ደቂቃ ላይ፣ ኮዲ ጋክፖ በ50ኛው ደቂቃ ላይ እንዲሁም ሃርቬ ኤሊዮት አስገራሚ ጎል በ59ኛው ደቂቃ ላይ ባስቆጠሯቸው 4 ጎሎች 4-0 መምራት ችለው ነበር። ከዚህ በኋላ ታዲያ ሊቨርፑልም እንዲሁም ቶተንሃም ሆትስፐርም የተጫዋቾች ለውጥ ማድረግ ችለው በ62ኛው ደቂቃ ላይ ኤመርሰን ሮያልን በማስወጣት ኦሊቨር ስኪፕን እንዲሁም ቤንታንኩርን በማስወጣት ሪቻርልሰንን እንዲሁም ደግሞ ኩሉዜፍስኪን በማስወጣት ማዲሰንን አስገብተዋል። ከዛ በኋላ የተሻለ እንቅስቃሴ ማድረግ ችሏል። ሊቨርፑሎችም ታዲያ የመሃል የተከላካይ አማካኝ ተጫዋች የነበረውን ዋተር ኤንዱን በማስወጣት ከጉዳት የተመለሰውን ወጣቱን ስቴቫን ባቼቲችን አስገብተውታል። ከዛ በኋላ ለሊቨርፑሎች ጨዋታው ከባድ ነበር። 2 ጎሎችን ቶተንሃም ሆትስፐሮች አከታትለው ማስቆጠር ችለዋል። ያገኙትን እድል መጠቀም ስላልቻሉ ነው እንጂ ቶተንሃም ሆትስፐሮች ከእረፍት በኋላ ከሊቨርፑል የተሻለ እድል መፍጠር ችሏል። በተለይ ተጫዋቾችን ቀይረው ካስገቡ በኋላ ማለት ነው። ሪቻርልሰን እንዲሁም ሶን ሆንግሚን የሳቷቸው ያለቁላቸው ኳሶች ነበሩ። ቢሆንም ግን ሊቨርፑሎች በመጨረሻም ታግለው 4-2 በሆነ ውጤት በማሸነፍ ጨዋታውን አጠናቀውታል። የትናንትናውን አጨራረስ ስንመለከት ቶተንሃም ሆትስፐር የተሻለ የኳስ ቁጥጥር ይዞ ነው ማጠናቀቅ የቻለው። 56% የኳስ ቁጥጥር ነበረው። ሊቨርፑሎች 44% ነው የኳስ ቁጥጥራቸው። በመጀመሪያው አጋማሽ ግን የተሻለ እንቅስቃሴ ማድረግ ችለዋል። ሊቨርፑሎች 25 ሙከራዎችን አድርገዋል። ከዛ ውስጥ 13ቱ ኢላማውን የጠበቀ ነበር። ቶተንሃም ሆትስፐር 11 ሙከራን ያደረገው ከዛ ውስጥ 6ቱ ነው ኢላማውን የጠበቀው። በመጨረሻም ግን ቶተንሃም ሆትስፐሮች ተሸንፈዋል። በተከታታይ ነው ቶተንሃም ሆትስፐሮች የተሸነፉትና 4 ጨዋታዎችን በተከታታይ ተሸንፈዋል። በኒውካስል ዩናይትድ፣ በአርሰናል፣ በቼልሲ እንዲሁም በሊቨርፑል ተሸንፈዋልና በቅርቡ ከባድ ጨዋታ ነበረ ያደረጉትና እነዚህን 4ቱን ጨዋታ በተከታታይ ተሸንፈዋል። በአውሮፓ መድረክ በተለይ በሻምፒዮንስ ሊጉ በቀጣይ ዓመት ለመሳተፍ ያላቸው እድል አሁን ጠባብ ሆኗል። ምክንያቱም አስቶን ቪላዎች ቀሪ ጨዋታቸውን የሚያሸንፍ ከሆነ ማንንም ሳይጠብቁ አራተኛ ሆነው በሻምፒዮንስ ሊግ ላይ መሳተፍ ይችላሉ። ቶተንሃም ሆትስፐሮች ግን ቀሪ 3 ጨዋታዎቻቸውን አሸንፈው የአስቶን ቪላን መሸነፍ ነው የሚጠብቁት። እንዳጠቃላይ የትላንትናውን ጨዋታ ተከትሎ የተመዘገቡትን እውነታዎች ስንመለከት ሊቨርፑሎች ከቶተንሃም ሆትስፐር ጋር በሜዳቸው ካደረጓቸው ያለፉት 30 ጨዋታ መሸነፍ የቻሉት 1 ጨዋታ ብቻ ነው። ከዛ በተረፈ 20 ጨዋታ አሸንፈው 9 ጊዜ አቻ በሆነ ውጤት አጠናቀዋል። እንዲሁም 2 ጨዋታዎችን ደግሞ በተከታታይ 4 ጎሎችን
በማስቆጠር ነው ሊቨርፑሎች ቶተንሃምን ማሸነፍ የቻሉት። ባለፈው ውድድር አመት 4-3 በሆነ ውጤት አሸነፈው ነበር። ትላንትና ደግሞ 4-2 በሆነ ውጤት ማሸነፍ ችሏል። እንደነገርኳችሁ ቶተንሃም ሆትስፐር 4 ጨዋታዎችን በተከታታይ ተሸንፈዋልና ከ2004 በኋላ ለመጀመሪያ ጊዜ ነው 4 ጨዋታዎችን በተከታታይ ሲሸነፉ። በ2004 ታዲያ 6 ጨዋታዎችን ነበር በተከታታይ የተሸነፉትና በወቅቱ ማርቲን ዮል ነበር የክለቡ አሰልጣኝ። ከዛ አስቀድሞ ግን በርካታ ጨዋታዎች ላይ የተሸነፉት 7 ተከታታይ ጨዋታዎች ናቸው በ1994 ነው። ቶተንሃም ሆትስፐሮች ታዲያ በኦክቶበር ወር ውስጥ 2 ጨዋታዎች ላይ ጎል ሳይቆጠርባቸው በተከታታይ መውጣት ችሎ ነበር ከሉተን ታውንና ከፉልሃም ጋር በነበረው ጨዋታ ማለት ነው። ከዛ በኋላ ካደረጋቸው 26 ጨዋታዎች ግን በ2 ጨዋታ ብቻ ነው ጎል ሳይቆጠርባቸው የወጡትና በርካታ ጨዋታዎች ላይ በተከታታይ ጎሎችን እያስተናገዱ ይገኛሉ። እንዲሁም በተከታታይም የመጀመሪያ ጎሎችን እያስተናገዱ ይገኛሉና ባለፉት 4 ጨዋታዎች አስቀድሞ ነው ጎል እየተቆጠረባቸው። ከዚህም በፊት በ2023 አንቶኒዮ ኮንቴ የክለቡ አሰልጣኝ በነበሩበት ጊዜ በ7 ጨዋታዎች ላይ በተከታታይ አስቀድሞ ጎል ተቆጥሮባቸው ነበር። አሁን ደግሞ በ4 ጨዋታዎች ላይ በተከታታይ አስቀድሞ ጎል ተቆጥሮባቸዋል። የሊቨርፑል መሐመድ ሳላህ ትናንትና ጎል ማስቆጠሩን ተከትሎ በአንድ የውድድር አመት ላይ 10 ጎል በማስቆጠር እንዲሁም 10 ጊዜ አሲስት በማድረግ በ3 ተከታታይ አመት መጓዝ ችሏል። በዚህም የመጀመሪያው ተጫዋች ሆኗል ባለፉት 3 አመታት የዘንድሮን ጨምሮ ማለት ነው 10 ጎል አስቆጥሮ 10 ጊዜ አሲስት በማድረግ ምርጥ የሚባል ጊዜን በማሳለፍ ላይ ይገኛል። እንዲሁም በአጠቃላይ ደግሞ በሊቨርፑል ቆይታው በተለያዩ 5 አመቶች 10 ጎሎችን አስቆጥሮ 10 በላይም አሲስት ማድረግ የቻለ ተጫዋች ነው። በዚህም ከዌይን ሩኒ ጋር ተስተካክሏል ማለት ነው። መሐመድ ሳላህ ታዲያ በቅርቡ ከአሰልጣኝ የርገን ክሎፕ ጋር መጣላቱን ተከትሎ ለበርካታ ትችቶች ተዳርጎ ነበረ። ነገር ግን ትናንትና በቋሚ አሰላለፍ ውስጥ ገብቶ ተጫውቶ በደስታ ተጫውቶ ጎሎችንም ማስቆጠር ችሏል እንዲሁም አሲስትም ማድረግ ችሏል እና መሐመድ ሳላህ ትናንትና ምርጥ የሚባል ቀን ነበር ማሳለፍ የቻለው። መሐመድ ሳላህ እንዳጠቃላይ ቶተንሃም ሆትስፐር ላይ 12 ጎሎችን ማስቆጠር ችሏል። በርካታ ጎሎችን መሐመድ ሳላህ ከዚህም በፊት በአንድ ክለብ ላይ ማስቆጠር የቻለው ማንቸስተር ዩናይትድ ላይ ነው። 14 ጎሎችን ነው ያስቆጠረው። አሁን ደግሞ 12ኛው ጎሉን ቶተንሃም ሆትስፐር ላይ ያስቆጥሯል። በሁለተኛ ደረጃ ታዲያ መሐመድ ሳላህ በርካታ ጎሎችን ያስቆጠረው ቶተንሃም ሆትስፐር ላይ ነው። አንዲ ሮበርሰን በትናንትናው ዕለት ጎል ማስቆጠር ችሏል። በዚህም በተከታታይ ለመጀመሪያ ጊዜ ለሊቨርፑል ጎል ማስቆጠር ችሏል። እንዳጠቃላይ ለሊቨርፑል 274 ጨዋታዎችን ነው ያደረገው። በዚህ ጊዜ ታዲያ በተከታታይ ጎል አስቆጥሮ አያውቅም። ትናንትና ግን ሁለተኛ ጎሉን በተከታታይ ማስቆጠር ችሏል። ሶን ሆንግሚን 300ኛ ጨዋታውን ትናንትና ለቶተንሃም ሆትስፐር ማድረግ ችሏል። በዚህም ለቶተንሃም ሆትስፐር በርካታ ጨዋታዎችን በማድረግ 3ኛው ተጫዋች መሆን ችሏል። ሂጎ ሎሪስ በ361 ጨዋታ፣ ሃሪኬን በ317 ጨዋታ እየመሩ ይገኛሉ። ሶን ሆንግሚን ደግሞ በ300 ጨዋታ 3ኛ ደረጃ ላይ ተቀምጧል። እንዲሁም ሶን ሆንግሚን 5 ተከታታይ ጨዋታዎች ላይ ሊቨርፑል ላይ ጎል ማስቆጠር ችሏል። በዚህም መሰረት ከጄሚ ቫርዲ ጋር ሪከርዱን ተጋርቷል። ጄሚ ቫርዲም ከ2016 እስከ 2017 በነበሩ 5 ጨዋታዎች ላይ ሊቨርፑል ላይ ጎል ማስቆጠር ችሏል። ሶን ሆንግሚንም ታዲያ ትናንትና በማስቆጠሩ ይህንን ሪከርድ መጋራት ችሏል። ሪቻርልሰን ትናንትና ተቀይሮ በመግባት ጎል ማስቆጥሮ አሲስት ማድረግ ችሏል ሊቨርፑል ላይ እና 3ኛው ተጫዋች ነው የሆነው ሊቨርፑል ላይ ተቀይሮ በመግባት ጎል አስቆጥሮ አሲስት በማድረግ ማለት ነው። ከዚህም በፊት ክሪስቲያን ፖሊሲች ለቼልሲ በ2020 እንዲሁም በ1998 ደግሞ ኤግል ኦስቴንስታንድ የተባለ ተጫዋች ለሳውዝሃምፕተን ተቀይሮ በመግባት ጎል ማስቆጥሮ አሲስት ማድረግ ችሏል። በዚህም የትላንትናው ጨዋታ 4-2 በሆነ ውጤት ተጠናቋል። ሊቨርፑሎች ታዲያ አሁንም በዋንጫው ፍክክር ውስጥ መቆየታቸውን ለአርሰናልና ለቼልሲ መልእክት አስተላልፈዋል። የትላንትናው ጨዋታ ተሸንፎ ቢሆኑ ኖሮ ወይም ደግሞ ነጥብ ጥሎ ቢሆኑ ኖሮ ከዋንጫው ፍክክሩ ሙሉ በሙሉ ወጥቷል ማለት እንችላለን። ነገር ግን አሁንም በቁጥር ደረጃ አርሰናል ላይ መድረስ ስለሚችሉ ከዋንጫው ፍክክር ውጪ ናቸው ማለት አንችልም። በ78 ነጥብ 3ኛ ደረጃ ላይ ተቀምጠዋል። በቀጣይ ታዲያ ከባድ ጨዋታ ከሜዳቸው ውጪ ሰኞ ዕለት ከአስቶን ቪላ ጋር ይጠብቃቸዋል። የዛሬ ሳምንት የሚደረግ ጨዋታ ነው። ቶተንሃም ሆትስፐሮች በቀጣይ በወራጅ ቀጠና የሚገኘውን በርንሌ በሜዳቸው የሚያስተናግዱ ይሆናል። የታዲያ በትላንትናው ዕለት የተደረገ የእንግሊዝ ፕሪሚየር ሊግ መርሃ ግብር ነው። ዛሬ ጨዋታ ይቀጥላል። አንድ ወሳኝ ጨዋታ ዛሬ የሚደረግ ነው የሚሆነው በማንቸስተር ዩናይትድ እና በክሪስታል ፓላስ መካከል ነው የሚደረገው። ጨዋታው ታዲያ በክሪስታል ፓላሱ ሴልሁርስት ፓርክ ስቴዲየም የሚደረግ ጨዋታ ነው። እንዳጠቃላይ ማንቸስተር ዩናይትዶች አሁንም ተጫዋቾች እየተጎዱባቸው ይገኛሉ። ሃሪ ማጓየር ከዚህ ጨዋታ ውጪ መሆኑ ነው እየተገለጸ የሚገኘው። ተጫዋቹ ከአሁን በኋላ ያሉትን 3ቱንም የፕሪሚየር ሊግ ጨዋታዎች እንደማይጫወት ነው የተገለጸው። ምናልባት ለኤፍኤ ካፕ ጨዋታው ሊመለስ ይችላል ተብሎ ይጠበቃል። ከዛ በተረፈ ግን ከዛ
ከተወዳዳሪው ጨዋታ ውጪ መሆኑ ነው እየተገለጸ የሚገኘው። ለስኮት ማክቶሚኔ ግን በኋላ ላይ ምርመራ እንደሚደረግ ተገልጿል። ጆኒ ኢቫንስ እና አንቶኒ ማርሲያል ከጉዳታቸው አገግመው ለመመለስ መጀመራቸው ይታወቃል። ስለዚህ ጆኒ ኢቫንስ ዛሬ የሃሪ ማጓይረን ቦታ ተክቶ ይጫወታል ተብሎ ይጠበቃል። ካዘሚሮ በቦታው እንደሚቆይ ነው የሚጠበቀው። ከዛ በተረፈ ደግሞ ማርከስ ራሽፎርድ ከዚህ ጨዋታ ውጪ መሆኑ የተገለጸው። በሁለቱ ክለቦች መካከል ያሉትን አንዳንድ ሁኔታዎች እንመለከታለን። ክሪስታል ፓላሶች ባለፈው ኦልድ ትራፎርድ ላይ ማንቸስተር ዩናይትድን ማሸነፋቸው ይታወቃልና ዛሬ በማሸነፍ በታሪካቸው ለመጀመሪያ ጊዜ ሁለቱንም ጨዋታ ማንቸስተር ዩናይትድን ለማሸነፍ ነው ሙከራ የሚያደርጉት። ማንቸስተር ዩናይትድ በቅርቡ 3 ጨዋታዎችን ሴልሁርስት ፓርክ ስቴዲየም ላይ አድርገው አንድ ጎል ብቻ ነው በ3 ጨዋታዎች ማስቆጠር የቻሉትና ስቴዲየሙ እየከበዳቸው ይገኛል። በአጠቃላይ ሁለቱ ክለቦች ከዚህም በፊት 2 ተገናኝተዋል። አንድ ጊዜ ማንቸስተር ዩናይትድ በካራባኦ ካፕ 3-0 በሆነ ውጤት ተሸንፏል። ከዛ በኋላ ክሪስታል ፓላስ ደግሞ በፕሪሚየር ሊጉ 1-0 በሆነ ውጤት ተሸንፏል። ዛሬ ታዲያ ለ3ኛ ጊዜ ነው የሚገናኙት። ክሪስታል ፓላሶች ባለፉት 4 ጨዋታዎች አልተሸነፉም። 3ቱን አሸንፈው አንድ ጊዜ ደግሞ አቻ ወጥተዋል። ዘንድሮ ታዲያ ለረጅም ጊዜ ሳይሸነፉ የተጓዙበት ጊዜ ነውና በምርጥ ብቃት ላይ ይገኛሉ። በምርጥ ብቃትና አቋም ላይ ያሉ ማንቸስተር ዩናይትድን የሚያስተናግዱ ነው የሚሆነው። እንዳጠቃላይ ያለፉትን 2 ጨዋታዎች በሜዳቸው አሸንፈዋልና 3ኛ ጨዋታቸውን ዛሬ በማሸነፍ ከ2022 በኋላ ለመጀመሪያ ጊዜ 3 ተከታታይ የሜዳቸውን ጨዋታ ለማሸነፍ ነው ሙከራ የሚያደርጉት። ክሪስታል ፓላሶች ታዲያ ከዚህም በፊት በአንድ የውድድር ዓመት በሜዳቸው ያስቆጠሩትን በርካታ ጎል ሪከርድ ለመስተካከል አንድ ጎል ብቻ ነው የሚቀራቸው። 29 ጎል ነው ከዚህም በፊት በ2017-18 የውድድር ዓመት በአንድ የውድድር ዓመት በሜዳቸው ማስቆጠር የቻሉትና አሁን 28 ጎል በሜዳቸው አስቆጥሯል። ዛሬ አንድ ጎል የሚያስቆጥሩ ከሆነ ይህን ሪከርድ ይጋራሉ። ከዛ በላይ ጎል የሚያስቆጥሩ ከሆነ ደግሞ አዲስ ሪከርድ የሚያስመዘግቡ ነው የሚሆነው። ይሁንና በሰኞ ዕለት ያላቸው ሪከርድ ጥሩ የሚባል አይደለም። በሰኞ ዕለት ካደረጓቸው ያለፉት 12 ጨዋታ ማሸነፍ የቻሉት አንዱን ብቻ ነው። 7 ጊዜ አቻ ወጥተው 4 ጊዜ ደግሞ ተሸንፈዋል። ክሪስታል ፓላሶች ከዚህም በፊት በአንድ የውድድር ዓመት በርካታ ነጥብን ሰብስቦ ማጠናቀቅ የቻሉት 49 ነጥብ ነው በ1992-93 እና በ2018-19 የውድድር ዓመት። አሁን 40 ነጥብ ላይ ይገኛሉ። የግድ ይህንን ነጥብ ለመስተካከል ቀሪዎቹን 3 ጨዋታዎች ማሸነፍ ይኖርባቸዋል። 3ቱንም ጨዋታ የሚያሸንፉ ከሆነ ከዚህም በፊት በታሪካቸው ያስመዘገቡትን ሪከርድ ሊጋሩ ይችላሉ። ጄም ፊሊፕ ማቴታ ባለፉት 5 የሜዳው ጨዋታ ጎል ማስቆጠር ችሏል። በአጠቃላይ 7 ጎሎችን ነው ያስቆጠረው እና ጄም ፊሊፕ ማቴታ ጥሩ የሚባል ጊዜን በማሳለፍ ላይ ይገኛል። ማንቸስተር ዩናይትዶች ካለፉት 6 ጨዋታ ማሸነፍ የቻሉት አንዱን ብቻ ነው። 4ቱን አቻ ወጥተው አንዱን ደግሞ ተሸንፈዋል። ዛሬ የሚሸነፉ ከሆነ ወይም ደግሞ ከአሁን በኋላ ከቀሩት 3 ጨዋታዎች ውስጥ አንዱን የሚሸነፉ ከሆነ በፕሪሚየር ሊጉ የውድድር ዓመት 13ኛ ሽንፈታቸው ሆኖ ነው የሚመዘገበው። በዚህም የክለቡ አዲስ ሪከርድ ሆኖ ይመዘገባል። እስካሁን ታዲያ 12 ጨዋታዎችን ተሸንፈው ይገኛሉ። እንዲሁም ዘንድሮ 77 ጎሎችን አስተናግደዋል በ47 ጨዋታዎች፣ በሁሉም ጨዋታዎች ማለት ነው። 77 ጎሎችን አስተናግደዋል። ይህ ታዲያ ለማንቸስተር ዩናይትድ መጥፎ የሚባል የውድድር ዓመት ነው ማለት ይቻላል። ከ1977-78 የውድድር ዓመት በኋላ ለመጀመሪያ ጊዜ በርካታ ጎሎችን ያስተናገዱበት የውድድር ዓመት ሆኖ ነው እያለፈ የሚገኘው። ዩናይትዶች ዛሬ የሚሸነፉ ከሆነ ወደ ለንደን ከተማ አቅንተው 5 ጨዋታዎችን በአንድ የውድድር ዓመት የተሸነፉበት የመጀመሪያው የውድድር ዓመት ይሆናል። ከዚህም በፊት በቶተንሃም ሆትስፐር፣ በአርሰናል፣ በዌስትሃም ዩናይትድ እና በቼልሲ ተሸንፈዋል። ዛሬ በክሪስታል ፓላስ የሚሸነፉ ከሆነ በለንደን ከተማ ያስተናገዱት 5ኛው ሽንፈታቸውን የሚሆነውና በዚህም አዲስ ሪከርድ ሆኖ ይመዘገባል። ብሩኖ ፈርናንዴዝ ባለፉት 6 ጨዋታዎች ላይ ተሰልፎ ተጫውቶ በሁሉም ውድድሮች ማለት ነው 7 ጎሎችን ማስቆጠር ችሏል። ተጫዋቹ ከቅርብ ጊዜ ወዲህ በርካታ ነገሮች እየተወሩበት ይገኛል። ነገር ግን ተጫዋቹ ለማንቸስተር ዩናይትድ ወሳኝ መሆኑን በማስመስከር ላይ ይገኛል። ክሪስታል ፓላስ ከማንቸስተር ዩናይትድ ጋር ዛሬ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? እስቲ ግምታችሁን በሀሳብ መስጫ ሳጥን ውስጥ አኖሩልኝ እያሉ አሁን ደግሞ እየተወሩ የሚገኙትን አጫጭር የዝውውር ጭምጭምታዎች የማቀርብላችሁ ይሆናል። ክሪስታል ፓላሶች የአርሰናሉን ሪስ ኒልሰን እየተመለከቱት ይገኛሉ ይላል የፉትቦል ትራንስፈር ዘገባ። ሪስ ኒልሰን በክረምቱ በአርሰናል ይሸጣል ተብሎ ይጠበቃል። ተጫዋቹ ዘንድሮ 15 ጨዋታዎችን በፕሪሚየር ሊጉ አድርጓል። ምንም አይነት ጎል አላስቆጠረም። 1 ጎል ብቻ ነው በካራባኦ ካፕ ለአርሰናል ዘንድሮ ማስቆጠር የቻለው። ከዛ በተረፈ 3 ጊዜ አሲስት ማድረግ ችሏል በሁሉም ውድድሮች 24 ጨዋታዎችን አድርጎ ማለት ነው። ሪስ ኒልሰን እስከ 2027 በክለቡ የሚያቆየውን ኮንትራት ተፈራርሟል። ነገር ግን ዘንድሮ እንደሚፈልገው በቂ መሰለፍ ዕድል ተሰጥቶት እየተጫወተ አይደለም። ስለዚህ በክረምቱ ይሸጣል ተብሎ ይጠበቃል። ማንቸስተር ዩናይትዶች ማይክል ኦሊሴን ከክሪስታል ፓላስ ለማስፈረም ሙከራ በማድረግ ላይ ይገኛሉና ክሪስታል ፓላሶች ደግሞ ወደ ማንቸስተር ዩናይትድ ሊያመራ ይችላል የተባለውን ማይክል ኦሊሴን ለመተካት የአርሰናሉን ሪስ ኒልሰን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ተጫዋቹ በአሁኑ ሰዓት በትራንስፈር ማርኬት 15 ሚሊዮን ዩሮ ነው የተገመተው።
የሳውዲ ፕሮሊግ ክለቦች የአርሰናሎቹን ጋብሪኤል ሄሱስንና ቶማስ ፓርቲን በክረምቱ ለማስፈረም ሙከራ ሊያደርጉ ይችላሉ ሲል ፉትቦል ለንደን ዘግቧል። ሁለቱ ተጫዋቾች ታዲያ በከፍተኛ ደሞዝና ዝውውር የዝውውር ሂሳብ ወደ ሳውዲ ፕሮሊግ ሊያመሩ ይችላሉ ሲል ነው የገለጸው። በ2022 በ45 ሚሊዮን ፓውንድ ወደ አርሰናል የተዘዋወረው ጋብሪኤል ሄሱስ ለአርሰናል መነቃቃትን የፈጠረ ቢሆንም ተጫዋቹ ግን በጉዳት ምክንያት ብዙም ክለቡን እያገለገለ አይገኝም። በቅርቡ ታዲያ ኤዱ ወደ ሳውዲ አምርቶ ነበርና የስፖርቲንግ ዳይሬክተሩ ወደ ሳውዲ ያመራበት ቁም ምክንያት ተገቢያዎችን ለማጣራት ነው የሚለው የበርካቶች ግምት ነው። ፉትቦል ለንደንም ታዲያ የሳውዲ ፕሮሊ ክለቦች ሁለቱን ተጫዋቾች ከአርሰናል በክረምቱ ለማስፈረም ሙከራ ያደርጋሉ ሲል ነው የገለጸው። ቶማስ ፓርቴ ኮንትራቱ እየተጠናቀቀ ስለሚገኝ በእርግጠኝነት ይለቃል ተብሎ የሚጠበቅ ተጫዋች ነው። አሰልጣኝ ሚኬል አርቴታ ግን ጋብሪኤል ሄሱስ አይሸጥም ብሎ ነበር። ነገር ግን ሁለቱ ተጫዋቾች ወደ ሳውዲ ፕሮሊ ሊያመሩ እንደሚችሉ ነው የተገለጸው። አርሰናሎች የስቱትጋርቱን የፊት መስመር አጥቂ ሰርሁ ጉራሲ ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተገለጸ ይገኛል። ሰርሁ ጉራሲ ዘንድሮ አስገራሚ እንቅስቃሴ ካደረጉ ተጫዋቾች ውስጥ አንዱ ነው። ተጫዋቹ ታዲያ ባለፈው ክረምት ወደ ስቱትጋርት ከተዘዋወረ በኋላ በአንድ የውድድር ዓመት በቡንደስሊጋ ምርጥ የሚባል ጊዜን ማሳለፍ ችሏል። እንዳጠቃላይ በ26 የቡንደስሊጋ ጨዋታዎች 25 ጎሎችን አስቆጥሮ ሁለት ጊዜ አሲስት ማድረግ ችሏል። በአጠቃላይ ለክለቡ 27 ጎሎችን አስቆጥሮ 3 ጊዜ ነው አሲስት ማድረግ የቻለው። ተጫዋቹ አሁን ላይ በትራንስፈር ማርኬት 40 ሚሊዮን ዩሮ የተገመተ ተጫዋች ቢሆንም አነስተኛ የሆነ የውል ማፍረሻ እንዳለው ነው የተገለጸው። አርሰናሎችም ይህንን የአጥቂ መስመር ተጫዋች በማስፈረም የአጥቂ መስመር ችግራቸውን ለመቅረፍ ሙከራ እንደሚያደርጉ ነው የተገለጸው። የማንቸስተር ዩናይትዱ ሃሪ ማጓየር በልምምድ ላይ በደረሰበት ጉዳት ምክንያት ከቀሪዎቹ ጨዋታ ውጪ መሆኑ ተገልጿል። ማንቸስተር ዩናይትዶች ዘንድሮ በጉዳት ምክንያት በከፍተኛ ደረጃ እየተቸገሩ ከሚገኙ ክለቦች ውስጥ አንዱ ነው። ሃሪ ማጓየር ታዲያ ባለፈው ክረምት ይሸጣል ተብሎ ሲጠበቅ ነበር። ነገር ግን ሊሳንድሮ ማርቲኔዝ፣ ራፋኤል ቫራን እንዲሁም ቪክተር ሊንደሎፍ በተደጋጋሚ ጉዳት ምክንያት ከሜዳ መራቃቸውን ተከትሎ ተጫዋቹ በርካታ ጨዋታዎች ላይ ተሰልፎ ተጫውቶ ክለቡንም በማገልገል ላይ ይገኛል። በአጠቃላይ በፕሪሚየር ሊጉ 22 ጨዋታዎችን ያደረገ ሲሆን 2 ጎል ማስቆጠር ችሏል። በአጠቃላይ ደግሞ በሁሉም ውድድሮች 31 ጨዋታዎችን ነው ያደረገው። 4 ጎል አስቆጥሮ 2 ጊዜ አሲስት ማድረግ ችሏል። ተጫዋቹ ከአሁን በኋላ የቀሩትን 3 የፕሪሚየር ሊግ ጨዋታዎች እንደማይጫወት ነው የተገለጸው። ነገር ግን ለኤፍኤ ካፕ ጨዋታ ሊመለስ እንደሚችል ተዘግቧል። ዩናይትዶች የሌስተር ሲቲውን ኬርናን ዲውስበሪ ሆልን ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተገለጸ ይገኛል። ኬርናን ዲውስበሪ ሆል ከሌስተር ሲቲ ጋር ወደ ፕሪሚየር ሊጉ መመለሱን ማረጋገጡ ይታወሳል። ይህን ተጫዋች ታዲያ ለማስፈረም አሁን በርካታ ክለቦች ፍላጎት ማሳየታቸውን የተገለጸው ቤን ጃኮብስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ዩናይትዶች ይህንን ተጫዋች ለማስፈረም ፍላጎት አሳይተዋል ሲል ነው የገለጸው። ኬርናን ዲውስበሪ ሆል ዘንድሮ በሁሉም ውድድሮች 49 ጨዋታዎችን ለሌስተር ሲቲ መጫወት ችሏል። 12 ጎሎችን በማስቆጠር 15 ጊዜ ደግሞ አሲስት ማድረግ የቻለ ተጫዋች ነው። ተጫዋቹ እስከ 2027 ከሌስተር ሲቲ ጋር የሚያቆይ ኮንትራት አለው። በአብዛኛው የ8 ቁጥር ተጫዋች ሲሆን በአጥቂ አማካይ እንዲሁም በተከላካይ አማካይ ቦታ ላይ የተጫወተበት ሁኔታ አለ። ተጫዋቹን ለማስፈረም አሁን ዩናይትዶች ፍላጎት ማሳየታቸውን የተገለጸው ሌስተር ሲቲዎች ታዲያ ለተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ እንደሚፈልጉ ነው የተገለጸው። የተጫዋቹ ስም ከዚህም በፊት ከአርሰናል ጋር የተነሳበት አጋጣሚ አለ። እንዲሁም ብራይተን እና ብሬንትፎርድም ተጫዋቹን እየተመለከቱት እንደሚገኙ ነው የተገለጸው። የቸልሲ ንብረት የሆነውና በዘንድሮ ውድድር ዓመት በውሰት ለኤፕስዊች ታውን ሲጫወት የነበረው ወጣቱ ኦማሪ ሃቺንሰን እዛው በኤፕስዊች ታውን መቆየት እንደሚፈልግ አስታውቋል። ኦማሪ ሃቺንሰን ታዲያ ከአርሰናል ነው ወደ ቸልሲ ያመራው። ከዛ በኋላ ዘንድሮ በውሰት ለኤፕስዊች ታውን እንዲጫወት ተደርጓል። ከዛ በኋላ ኤፕስዊች ታውኖች ደግሞ ወደ ፕሪሚየር ሊጉ ማደግ ችለዋል። የተጫዋቹ ኮንትራት ታዲያ በ2025 ክረምት ላይ ይጠናቀቃል። ይህንን ተከትሎ ተጫዋቹ ኮንትራቱ እየተጠናቀቀ ስለሚገኝ ክለቡ ሊለቅ እንደሚችል ነው እየተገለጸ የሚገኘው። ተጫዋቹም ታዲያ በኤፕስዊች ታውን መቆየት እንደሚፈልግ ነው ያስታወቀው። ይህንን ጉዳይ ታዲያ ወኪሌ እየተከታተለው ይገኛል። እኔ በኤፕስዊች ታውን መቆየት እፈልጋለሁ ሲል ነው ኦማሪ ሃቺንሰን እየተናገረው። ኦማሪ ሃቺንሰን በሁሉም ውድድሮች ለኤፕስዊች ታውን 50 ጨዋታዎች ላይ ተሰልፎ ተጫውቶ 11 ጎሎችን አስቆጥሮ 6 ጊዜ አሲስት በማድረግ ክለቡ ወደ ፕሪሚየር ሊጉ እንዲያድግ ማድረግ ችሏል። ተጫዋቹ ግን እዛው በኤፕስዊች ታውን መቆየት እንደሚፈልግ ነው ያስታወቀው። ቸልሲዎች የፓልሜራሱን ስቴቫዎ ዊሊያን ለማስፈረም 3ኛ የተባለ የዝውውር ሂሳብ አቅርበዋል ሲል ጎል ዘግቧል። እንደ ጎል ዘገባ ከሆነ ቸልሲዎች ተጫዋቹን ለማስፈረም ተደጋጋሚ ሙከራ ነው በማድረግ ላይ የሚገኙት። በመጨረሻም አሁን 47 ሚሊዮን ፓውንድ ለተጫዋቹ ዝውውር ማቅረባቸውን ነው የዘገበው። ተጫዋቹ 52 ሚሊዮን ፓውንድ ወይም ደግሞ 60 ሚሊዮን ዩሮ የውል ማፍረሻ አለው። በዚህም መሰረት ፓልሜራሶች ሙሉ የውል ማፍረሻው ካልተከፈላቸው ተጫዋቹን እንደማይለቁት ነው እየገለጹ የሚገኙት። ቸልሲዎች ደግሞ ይህንን ተጫዋች ለማስፈረም 3 ጊዜ የዝውውር ሂሳብ ማቅረባቸው ነው የተገለጸው።
የኒውካስል ዩናይትድ የፊት መስመር አጥቂ ካለም ዊልሰን በክረምቱ ክለቡ ሊለቅ እንደሚችል እየተገለጸ ይገኛል። የ32 አመቱ እንግሊዛዊው ካለም ዊልሰን ታዲያ ዘንድሮ እንደሚፈልገው በቋሚ አሰላለፍ ውስጥ ገብቶ እየተጫወተ አይደለም። በዚህ መስረት በክረምቱ ክለቡ ሊለቅ እንደሚችል ነው እየተገለጸ የሚገኘው። ካለም ዊልሰን ከክለቡ ጋር ያለው ኮንትራት በ2025 ይጠናቀቃል። ስለዚህ ተጫዋቹን በነጻ ከመጣጣም ክሪስቲያን ኒውካስል ዩናይትድ በክረምቱ ሊሸጡት እንደሚችሉ ነው የተገለጸው። የማንቸስተር ሲቲው ካልቨን ፊሊፕስ ወደ ቀድሞ ክለቡ ሊድስ ዩናይትድ ሊመለስ እንደሚችል ይጠበቃል። ነገር ግን ተጫዋቹ ወደ ሊድስ ዩናይትድ የሚመለሰው ሊድሶች ወደ ፕሪሚየር ሊጉ መመለሳቸውን የሚያረጋግጡ ከሆነ ብቻ ነው። እስካሁን ባለው ሁኔታ ሊድሶች ወደ ፕሪሚየር ሊጉ መመለሳቸውን አላረጋገጡም። በጥሎ ማለፍ ከሌሎች ሶስት ክለቦች ጋር በመፎካከር ወደ ፕሪሚየር ሊጉ ለመመለስ ሙከራ ያደርጋሉ። አሁን ላይ ባለው ሁኔታ ግን ፕሪሚየር ሊጉን መቀላቀላቸውን አላረጋገጡም። በሁለተኛ ደረጃ ወደ ፕሪሚየር ሊጉ መመለሱን ያረጋገጠው ኤፕስዊች ታውን ነው። በቀጣይ ሊድስ ዩናይትድ ባለፈው ዓመት ከነሱ ጋር ከፕሪሚየር ሊጉ ከወረደው ሳውዝሃምፕተን እንዲሁም ኖርዊች ሲቲ እና ዌስት ብሮሚች አልቢዮን ጋር በመፎካከር ወደ ፕሪሚየር ሊጉ ለመመለስ ሙከራ ያደርጋሉ። ሊድሶች ወደ ፕሪሚየር ሊጉ የሚመለሱ ከሆነ የማንቸስተር ሲቲው ካልቨን ፊሊፕስ ወደ ሊድስ ዩናይትድ ሊመለስ እንደሚችል ነው የተገለጸው። ካልቨን ፊሊፕስ ታዲያ ወደ ማንቸስተር ሲቲ ከተዘዋወረ በኋላ ጥሩ የሚባል እንቅስቃሴ ማድረግ አልቻለም። በቅርቡም በውሰት ለዌስት ሃም ዩናይትድ ተሰጥቶ እየተጫወተ ይገኛል። አሁን ከዌስት ሃም ዩናይትድ ወደ ሲቲ እንደሚመለስ ነው የሚጠበቀው። ከዛ በኋላም ሲቲዎች ተጫዋቹን ሊሸጡት እንደሚችሉ ነው የተገለጸው። ነገር ግን የተጫዋቹ ፍላጎት ወደ ሊድስ ዩናይትድ መመለስ ነው። ነገር ግን ሊድስ ዩናይትድን የሚቀላቀለው ሊድሶች ፕሪሚየር ሊጉን የሚቀላቀሉ ከሆነ ብቻ ነው። የባርሴሎና ወጣት ተጫዋች ቪቶር ሮኬ ጉዳይ አሁን አሳሳቢ መሆኑን ቀጥሏል። ተጫዋቹ በክረምቱ ክለቡ ሊለቅ እንደሚችል ነው እየተገለጸ የሚገኘው። የተጫዋቹ ወኪልም ታዲያ አሁን በይፋ ክለቡን ወይም ደግሞ ባርሴሎናን መውቀስ ጀምሯልና ተጫዋቹ ለምን እንደማያሰልፉት አይገባኝም ሲል ነው የገለጸው። ተጫዋቹ ባርሴሎናን ስለሚፈልግ ነው ወደ ባርሴሎና ያመራው። ከዛ በተረፈ ግን ከባርሴሎና በላይ ለመክፈል የተዘጋጁ ክለቦች ነበሩ። ይህንን ገንዘብ ትተን ነው ለተጫዋቹ ለባርሴሎና መጫወት ስለፈለገ ወደ ባርሴሎና ያመራው። ነገር ግን በባርሴሎና እየተጫወተ አይደለም፣ የመጫወት እድል እያገኘ አይደለም፣ እንዲሁም ተጫዋቹንም አሰልጣኙ እያነጋገረው አይደለምና በክረምቱ ተቀምጠን እናወራለን ሲል ነው የገለጸው። ከዛ በተረፈ ግን ተጫዋቹ በውሰት ክለቡን አይለቅም፣ ክለቡን የሚለቅ ከሆነ በቋሚነት ብቻ ነው የሚለቀው ሲል ነው የገለጸው። ቪቶር ሮኬ ወደ ባርሴሎና ከተዘዋወረ በኋላ 11 ላሊጋ ጨዋታዎችን አድርጎ 2 ጎሎችን ማስቆጠር ችሏል። በአጠቃላይ በሁሉም ውድድሮች 13 ጨዋታዎችን ነው ያደረገው። የተጫዋቹ ስም ታዲያ ከተለያዩ ክለቦች ጋር ሲነሳ ነበረ። ፒኤስጂም ተጫዋቹን ለማስፈረም ከፍተኛ የሆነ ገንዘብ አቅርቦ እንደነበረ ነው የተገለጸው። ነገር ግን ተጫዋቹ ባርሴሎናን መቀላቀል በመፈለጉ ወደ ባርሴሎና አምርቷል። አሁን ግን ተጫዋቹ ክለቡን መልቀቅ እንደሚፈልግ ነው እየተገለጸ የሚገኘው። ስፖርቲንግ ሊዝበን የፖርቹጋል ሻምፒዮና ሆኗል። በሩበን አሞሪም የሚሰለጥነው ስፖርቲንግ ሊዝበን በትናንትናው ዕለት የፖርቹጋል ሊጋን በትናንትናው ዕለት ማሸነፉን አረጋግጧል። አስቀድሞ ጨዋታቸውን አሸንፈው ነበረ ስፖርቲንጎች። ነገር ግን በወቅቱ ታዲያ ዋንጫውን ማሸነፋቸውን ማረጋገጥ አልቻሉም። ነገር ግን በትናንትናው ዕለት ቤንፊካ በሁለት ለባዶ በሆነ ውጤት መሸነፉን ተከትሎ ለ20ኛ ጊዜ የፖርቹጋል ዋንጫን ወይም ደግሞ የፖርቹጋል ሊጋን ማሸነፋቸውን አረጋግጧል። የሩበን አሞሪም ስም ታዲያ ከሊቨርፑል እንዲሁም ከዌስት ሃም ዩናይትድ ጋር ሲነሳ እንደነበረ ይታወቃል። አሰልጣኙ ሁለተኛውን የፖርቹጋል ሊጋ ዋንጫ በትላንትናው ዕለት ማሸነፉን አረጋግጧል። ባየር ሊቨርኩሰኖች አሁንም ያለመሸነፍ ሪከርዳቸውን አስጠብቀው ቀጥሏል። ትላንትና ከሜዳቸው ውጪ ኢንትራንክ ፍራንክፈርትን 5-1 በሆነ ውጤት አሸንፈዋል። ግራኒት ዣካ በ12ኛው ደቂቃ ላይ፣ ሺክ በ44ኛ፣ ፓላሲዮስ በ58ኛ፣ ፍሪምፖንግ በ77ኛ እንዲሁም ቦኒፌስ በ89ኛ ባስቆጠሯቸው 5 ጎሎች 5-1 በሆነ ውጤት አሸንፈዋል። ብቸኛዋን የኢንትራንክ ፍራንክፈርት ጎል ሂጎ ኤክቲኬ ነው ያስቆጠረው። አሁን ታዲያ ባየር ሊቨርኩሰኖች በተከታታይ በ48 ጨዋታዎች በሁሉም ውድድሮች ሳይሸነፉ መጓዝ ችለዋል። እንግዲህ አድማጮች ለዛሬ ያዘጋጀውላችሁ አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።